የኢትዮጵያ ምድር ባቡር እጅግ ጠቃሚና ምቹ የሆነ አገልግሎት የሚሰጥ ድርጅት ነው። መሆኑ ከየት ነው የሚነሳ? መቼ መቼ ነው የሚሄደው? መነሻ ከየት ነው? መድረሻስ የት ነው? ስንት ስቴሽን ያለው? በአንድ ስንት ሰው ይዞ ይጓዛል? ከአዲስ አበባ ተነስቶ ድሬዳዋ ለመድረስ ስንት ሰዓት ይፈጅበታል? እንዲሁ ደግሞ ጅቡቲ ስንት ሰዓት ነው የሚደርሰው? በስንት ሰዓት ነው የሚሄደው? ሌሊት ነው ቀን ነው የሚጓዘው? የሚለውን በዚህ ቪዲዮ ውስጥ ታገኙታላችሁ። ቪዲዮን እስከ መጨረሻ በመከታተል ላይክ በማድረግ ደግሞ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰቡ ነው ይለዋለሁ። ቪዲዮን እስከ መጨረሻ ተከታተሉ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ መጀመሪያ ላይ ለመናገር እንደሞከርኩኝ እጅግ ጠቃሚና ለትራንስፖርት ምቹ የሆነ በሀገራችን ውስጥ የሚገኝ ኢትዮጵያ ምድር ባቡር እንግዲህ ኢንፎርሜሽን ይዤላችሁ መጥቻለሁ። አጋጣሚ ሆኖ እናንተም ዘመድ ጠይቃ እንዲሁ ደግሞ ለትምህርት ጉዳይ ወደዛ ለመሄድ ለምትፈልጉ በሙሉ መቼ እንደሚሄድ እና ስንት ሰዓት እንደሚሄድ እና ይህን ሁሉ እዚህ ውስጥ ታገኙታላችሁ። ቪዲዮን እስከ መጨረሻ ተከታተሉ። የኢትዮጵያ ምድር ባቡር መነሻው ከአዲስ አበባ ነው። ለቡ ከሚባል ስቴሽን ይነሳል። ማንኛውም ሰው መሳፈር ይችላል። ለመሳፈር የሚያስፈልገውን መታወቂያ አይዲ፣ በቃ መታወቂያ የትምህርት ቤት አይዲ ሊሆን ይችላል። የትኛውም ነገር በቃ ህጋዊ ስማችን የሚገልጽ ነገር ካለን መንጃ ፈቃድ ሊሆን ይችላል። ሄደን ትኬት ቆርጠን እንደ ማንኛውም ሀገር ውስጥ ተንቀሳቃሽ ባሶች መሄድ እንችላለን። ለዚህ መታወቂያ ወይ ፓስፖርት ሊሆን ይችላል ይዘን ወደ ስቴሽኑ ወደሚቀርበን ስቴሽን ሄደን መቁረጥ እንችላለን። ስቴሽኖቹ የሚገኙ ከለቡ ቀጥሎ ደብረ ዘይት ነው። ከደብረ ዘይት ሞጆ ነው። ከሞጆ አዳማ ነው። ከአዳማ ሚኤሶ ነው። ሚኤሶ ስቴሽን አለ። ቀጥሎ ቢኬ ስቴሽን አለ። ቀጥሎ እነኚህ ትንንሾች ጣቢያዎች አሉ፣ ግን ዋና ዋና መሳፈር የሚቻልበት ቦታ ነው አሁን እየነገርኳችሁ አሉት። ሲቀጥል መጨረሻ ደብረ መጨረሻ ሳይሆን መድረሻ ጅቡቲ ነው። ከቢኬ ቀጥሎ ግን ድሬዳዋ ነው ማለት ነው። ስለዚህ እናንተም በአጋጣሚ ወደዛ ለስራም ለፊልድ በብዙ ነገር ልትሄዱ ትችላላችሁ። በመኪና ከመሄድ በባቡር መሄድ ትንሽ ምቹ ነው፣ አደጋ አይበዛበትም። ስለዚህ በዚህ ባቡር ብትሄዱ በጣም ጥሩ ነው ብዬ ነው የሚመርጥላችሁ። እኔም ደስ ስለሚለኝ ነው ማለት ነው። እኔ የሚመቸኝ እሱ ነው፣ ምክንያቱም ብዙ ጊዜ እመላለሳለሁ በዚህ መንገድ። በጣም አደጋ የሚበዛበት መንገድ ቢኖር አንደኛው ይሄ መንገድ ነው። ይሄ አራር መንገድ ነው። በጣም ከባድ ነው። በመኪና በጣም ይከብዳል። ብዙ አደጋዎች ይደርሳሉ። ስለዚህ በመኪና ከምትሄዱ ይሄ ባቡር መቼ እንደሚሄድ ቀኑን አውቃችሁ መቼም ቀደም ብላችሁ ትኬታችሁን ቆርጣችሁ ብትሄዱበት ትራንስፖርቱም ተመጣጣኝ ነው። አደጋ አይደርሱም። የሚሄደውም ደግሞ በትርፍ ሰዓቱ ማለትም ቀን አይደለም ለእንቅልፍ የምንወስደው ሰዓት ነው የምንሄድበት የምንችለው ማለት ነው። ምክንያቱም ሌሊት ነው የሚጓዘው፣ ቀን መጓዝ አይችልም። ይህን ይመስላል እና በዙ ደግሞ ያው እንግዲህ ይህንን ይዤላችሁ የመጣሁት እንድትጠቀሙ ነው። አሪፍ ነው ብዬ ይዤላችሁ የመጣሁት ነገር ቢኖር አንድ ነው። ተማሪዎች አሉና ወደ ጅጅጋ ዩኒቨርሲቲ እንዲሁም ድሬዳዋ ለመሄድ የምትፈልጉ ሀረማያ ዩኒቨርሲቲ አለ። ስለዚህ ስትሄዱ በዚህ ቀደም ብላችሁ ትኬታችሁን ቆርጣችሁ መሄድ ትችላላችሁ ማለት ነው። አጋጣሚ ትኬት ሊያልቅ ስለሚችል በጊዜ በጠዋት በተለይ ጠዋት ቅርብ የሆናችሁ ለስቴሽን ወደ አዳማ የምትቀርቡ ከአዳማ ስቴሽን በቃ ሄዳችሁ በቃ ከሚቀርባችሁ ስቴሽን ሄዳችሁ ቆርጣችሁ መሄድ ትችላላችሁ። የምትቆርጡ ደግሞ የወንበር አለ፣ ቪአይፒ አለ፣ ወይ ደግሞ አልጋ አለ። መቀመጥ አልችልም የምትሉ ከሆነ የአልጋ ቆርጣችሁ ከ700 እስከ 1000 እስከ 900 አለ። እንዳየቀማችሁ ቆርጣችሁ መሄድ ትችላላችሁ። በጣም አሪፍ ለትራንስፖርት እጅግ በጣም ጠቃሚ ነው።
እንግዲህ የአገራችንን ንብረት እናስተዋውቅ። በአገራችን ውስጥ የሚገኙን ጥሩ ጥሩ ነገሮች እናሳያቸው በማለት ነው እና ይህን ቪዲዮ የሰራሁት። እንግዲህ ደስ እንደሚላችሁ እርግጠኛ ነኝ፣ ተስፋ አለኝ። እና ቪዲዮ ላይክ አትርሱ። መነሻው ከአዲስ አበባ ከለቡ ስቴሽን፣ መድረሻ ደግሞ ጅቡቲ የሚሄድ የኢትዮጵያ ምድር ባቡር የህዝብ መጓጓዣ በአንዴ ስንት ሰው ይዞ እንደሚሄድ መቼ እንደሚሄድ እንግዲህ አሁን ልንገራችሁ። ከአዲስ አበባ ከለቡ ስቴሽን 2 ሰዓት ነው የምነሳ፣ ሌሊት 2 ሰዓት ወይ ከምሽቱ 2 ሰዓት መነሻ ነው። ድሬዳዋ ስቴሽን የሚደርሱ ጠዋት ከጠዋቱ 1 ሰዓት ተኩል ወይ እስከ 1 ሰዓት ድረስ ሊደርስ ይችላል፣ መንገዱ ሰላም ከሆነ ማለት ነው። እየተኛችሁ እንደዚህ እንግዲህ እንቅልፋችሁን እየለጠጣችሁ የአደጋ ስጋት ምንም ሳይኖር መሄድ ትችላላችሁ። ዩኒቨርሲቲ ለመሄድ እንዲሁ ደግሞ ለፊልድ ለብዙ ነገር እንግዲህ ትሄዳላችሁ እና ወደዛ የሚሄዱ ብዙ ሰው አለ። ስትሄዱ ይህንን ብትጠቀሙ በጣም ደስ ይላል። ከመኪና አደጋ በጣም ትድናላችሁ። ደግሞ አሪፍ ነው፣ አትንቀራተቱም፣ በየመንገዱ አትቆሙም፣ አትሉም፣ ጥሩ ነው፣ ትሄዱበታላችሁ። ለመሆኑ ስንት ሰዓት ነው የሚሄደው ለሚለው 2 ሰዓት ተነስቶ ከጠዋቱ ስንት ሰዓት 1 ሰዓት ተኩል ድሬዳዋ ይደርሳል ማለት ነው። ስለዚህ ክፍያው ስንት ነው? ለመሆኑ ክፍያ ስንት ነው? በስንት ብር ነው የሚሄደው? ይህ ሁሉ አገልግሎት ይሰጣል ስንት ብር? ከአዲስ አበባ እስከ ድሬዳዋ 495 ነው። ከደብረ ዘይትም እንደዛው በቃ 50 ብር እየጨመረ ይመጣል። ከድሬዳዋም አዲስ አበባ፣ ከድሬዳዋ ለቡ፣ ከድሬዳዋ ደብረ ዘይት፣ ከድሬዳዋ የፈለጋችሁት በቃ ወን በቃ አንድ መስመር ላይ ስለሆነ እስከ አዳማ ድረስ ወደ ላይ ሆነ ወደ ታች መሄድ ማምጣትም መሄድም ትችላላችሁ። እሺ፣ የምትሄዱበት ደግሞ ቀን አለ። ያለ ቀን አይሄድም። ለምሳሌ የምትፈልጉ ቀን ለእናንተ የሚመች ቀን ዝም ብላችሁ ሄዳችሁ ቆርጣችሁ መሄድ አትችሉም። ምክንያቱም ባቡር ህዝብ የሚያመላልስ ባቡር ማለት ነው። አንድ ቀን ወደ ላይ፣ አንድ ቀን ወደ ታች ነው። አንድ ቀን ከጅቡቲ አዲስ አበባ፣ አንድ ቀን ደግሞ ከአዲስ አበባ ወደ ጅቡቲ የሚሄዱ አንድ ብቻ ነው ያለ። ስለዚህ ይሄ ባቡር የሚሄደው ሁልጊዜ ከአዲስ አበባ ወደዛ ለመሄድ የምትፈልጉ ከሆነ በጎዶሎ ቀን ነው። ሁልጊዜ ማለት ነው። እሱ ለምሳሌ 3 በ5 በ7 በ9 በ11 በ13 በ15 17 19 20 እንደዛ በጎዶሎ ቀን ከአዲስ አበባ ወደ ጅቡቲ ወይ ወደ ድሬዳዋ የሚሄድበት ቀን ይሆናል ማለት ነው። ስለዚህ እናንተ መሄድ የምትፈልጉ ከሚቀርባችሁ ስቴሽን ሄዳችሁ ትኬታችሁን ቆርጣችሁ መሄድ ብቻ ነው። ስለዚህ ይህንን ያዙልኝ። ከድሬዳዋ ደግሞ መምጣት ወደ አዲስ አበባ፣ ወደ አዳማ፣ ወደ ደብረ ዘይት ወደዚህ ለመምጣት የምትፈልጉ ሁልጊዜ በሙሉ ቀን ያ ማለትም በ2 በ4 በ6 በ8 በ10 በ12 በ14 በ16 በ18 በ20 22 ብላችሁ እንግዲህ በሙሉ ቀን ከድሬዳዋ ስቴሽን ሄድ ትኬት ቆርጣችሁ ወደ አዲስ አበባ ወደ ድሬዳዋ ወደ አዳማ መምጣት ትችላላችሁ ማለት ነው። እንግዲህ እንደዚህ ዘና እያላችሁበት የምትሄዱበት የኢትዮጵያ ምድር ባቡር በጣም ጥሩ እና እጅግ ጠቃሚ ነው። ስንት ፉርጎ አለው ወደምለው ስንመጣ ደግሞ 12 ፉርጎ አለ። 12ቱ ፉርጎ ውስጥ መኝታ ክፍል አለ፣ እንዲሁ ደግሞ ምግብ የሚበላበት ፉርጎ አለ። ከ12 ውስጥ አነሰ ከተባለ በአንድ 10ሩ ፉርጎ ህዝብ ጭኖ ነው የሚሄዱ። የአንዱ ፉርጎ ካፓሲቲ 118 ሰው ነው። አንዱ 118 ሰው ይጭናል፣ አንድ ፉርጎ ውስጥ የሚገኘው ወንበር ማለት ነው። ስለዚህ በ10 ስታባዙ ወደ ስንት ነው? ሺ ምናምን እንድትጠቀሙ ነው እንግዲህ ይህንን ቪዲዮ የሰራሁላችሁ። አንዴ
ትኬቱን በጊዜ ቆርጣችሁ መሄድ ነው። ትኬቱን ቆርጣችሁ እንግዲህ ስለሰልፋችሁ በፍሩጋችሁ በወንበራችሁ ተቀምጣችሁ በሙሉ ቀን ከድሬዳዋ ወደ አዲስ አበባ በጣም አሪፍ ነው። ከጅቡቲ ለማለት ነው እንግዲህ ዛሬ መሄዳችሁ ተከሰተኩ። ጅቡቲም ልክ እንደዛ ነው። ሁላችሁ እንግዲህ ቪዲዮ ላይክ ማድረግ አንድ ሰዓት ተደርሳችሁ እዛ ደርሳችሁ ደግሞ ለማመለስ ስለሚቀርብ ወደው ስለሚመለስ ሼር ማድረግ አላችሁ ስለ ሶስተኛ ቀን ሰላም ሆኖ ልጅ በጣም የኢትዮጵያ ምድር ባቦሽ ስለነበራችሁ እንግዲህ እንደዚህ ዘና እያላችሁ ይኸው ሰው አንዳንድ ሰው እየተኛ ነው የሚሄደው። በቃ አደጋ የለም፣ ስጋት የለም፣ ጥሩ ነው። በጣም እጅግ በጣም ረዥም ነው እንደምታዩት እና ምንም እንደፈለገው ሰው መንቀሳቀስ አንቀሳቅሶ መሬት ላይ የሆነ ነገር አንጥፎ መተኛት ይችላል። ከቪዲዮ ላይ እንደተመለከታችሁ እንግዲህ ሁሉም እንደፈለገ ተኝቶ የሚሄድበት ነው እና አይሱ ያለው በቃ ሁሉም ነገር አለ። ሽንት ቤት አለው፣ ምን አለው፣ ምንም የሚቆምበት ቦታ የለም። ነገር ግን ስትሄዱ አጋጣሚ ሆኖ ደግሞ የሚያጋጥም ነገር ደግሞ አንዳንድ ነገር ምን አለ፣ መንገድ ላይ መብራት ሊጠፋ ይችላል። አብሶ ክረምት ስትሄዱ ምግብ እዛችሁ ካልሄዳችሁ ምናልባት መንገድ ላይ ብዙ ሰዓት ሊቆይ ስለሚችል ምግብ የሚበላ ነገር በትንሹ እዛችሁ መሄድ ግድ ነው ማለት ነው። ምክንያቱም በመብራት ነው የሚንቀሳቀሰው። መብራት የሆነ ነገር ችግር ቢፈጠር እዛ ነው የሚቆመው። ወርዳችሁ መሄድ አትችሉም። ስቴሽን ላይ ነው ሰውንም መጫንንም ማውረድም የሚችለው ማለት ነው። ስለዚህ ማድረግ ያለባችሁ የሚበላ ነገር ይዛችሁ መጓዝ አለባችሁ ማለት ነው። ለበለዚያ አጋጣሚ መንገድ ላይ የሆነ ችግር ቢከሰት መውረድ አትችልም። ቀለ ስቴሽን አውርዳችሁ አጋጣሚ ሆኖ ከምሽቱ 2 ሰዓት ብትነሱ ከአዲስ አበባ የሆነ መንገድ እንደሄደ ሄዶ የሆነ ቦታ ደርሶ ችግር ቢያጋጥሙ እዛ ነው የሚቆሙ። ከዛ መውጣት አትችሉም ማለት ነው። አንድ ቀን ቢቆምም እዛ ነው የምትሆኑ። ከባቡር ውስጥ መውረድ አትችልም። ስለዚህ ይህንን አስባችሁ አጋጣሚ ወደዛ የምትሄዱ ምግባችሁ ነው የሚበላ ነገር ይዛችሁ መሄድ ለራሳችሁ ጥንቃቄ ጥሩ ነው፣ ደስ ይላል። ወደ ላይም ስትመጡ እንደዛው አጋጣሚ ነው። ይሄ አልፎ አልፎ ያው የመንገድ ችግር ባለ ጊዜ እሱ ራሱ አይሄድም። አጋጣሚ ግን በዝናብ ምክንያት በመብራት ምክንያት ሊቆም ስለሚችል የተወሰነ ሰዓት እንኳን ሊቆም ይችላል። ይህንን አስባችሁ እንግዲህ ምግብ ስንቅ እዛችሁ መግባት ግዴታ ነው ማለት ነው። ይህን ይመስላል እንግዲህ ቪዲዮ ላይክ አድርጉ። ውስጡ ይሄን ይመስላል እንግዲህ ውስጡ ይሄን የሚመስለው በጣም ያምራል፣ ደስ ይላል። ወንበሩ ሰፋፊ ነው። እንደፈለገው ሰው ውስጥ ይንቀሳቀሳል። እንደፈለገው ሰው ውስጥ እየዞር ከታች እስከ ላይ ድረስ ይሄድበታል ማለት ነው። በጣም ረዥም ሜትር ነው እና አንዱ ከፍርጎ 18 ሰው የሚይዘው ይሄን ትልልቅ ወንበር ነው። ወንበሩም እንደ መኪና ምናምን ቢሆን ወደ ሁለቱ ወንበር ባለ 3 ይሆናል ማለት ነው እና በጣም ትልልቅ ነው። ውስጡ ይህን ይመስላል እንግዲህ በጣም ያምራል። ውስጡም ኳሊቲ ነው፣ አሪፍ ነው። ከመኪና የተሻለ ከመኪና ቀጥሎ የሚመርጥላችሁ ይሄ ነው ማለት ነው። በዚህ የምትሄዱ በጣም ደስ ይላል። በእርግጥ ሰዓት ለመቆጠብ ፕሌንም አለ፣ ነገር ግን ፕሌን አቅም ያችን የማይፈቅድ ከሆነ እንደዚህ በባቡር በትርፍ ሰዓታችን መጓዝ እንችላለን። ሰው እንደምትመለከቱ ከቪዲዮ ላይ እንግዲህ ሰው እንደዚህ ላጥ እያለ ለሌቱ ላጥ እያለ በእንቅልፍ ቤቱ እንደሚተኛ መስሎ ነው የሚሄደው። እንግዲህ እንደሚታዩ ይህ ሁሉ ሰው ሶስት ተኝቶ ነው የሚጓዘው። ደስ ይላል። ይህን ይመስላል። እስቲ ቪዲዮን አንዴ እዚህ ጋር አሁን ሁሉም ርፍርፍ ብሎ በቃ እየተኛ ነው። በጣም ገርም ነው። ደስ ይላል። ሌባ የለም ልትሉ ትችላላችሁ። ሌባ ሊኖር ይችላል። ሌባ የጠፋበት ቦታን ስለሌለ ሌባ ተጠንቅቃችሁ ነው መቀመጥም መተኛትም ያለባችሁ። እቃችሁም በጥንቃቄ መያዝ አለባችሁ። በጥንቃቄ መያዝ ግዴታችሁ ነው ማለት ነው እና የጸጥታ አካላቶች አለው። ሆኖም ግን ሌባ እንዴት እንደሚመጣ ማን እንደወሰደ ሁሉ ብዙ ሰው ስለሚጓዝ ፍርጎ ክፍት ስለሆነ ከፉርጎ አንድ እስከ መጨረሻ መሄድ ይቻላል። ከካፒቴኑ ኋላ
እስከ ካፒቴን ዋላ ነው ይቻላልና ስለዚህ ሌባ መወንበር በመቀየር ቃጩን ሊወስድ ስለሚችል ቃጩን እየተቆጣጠራችሁ እንግዲህ እነዚህ ዘና ብላችሁ መሄድ ትችላላችሁ። ዛሬ ያመጣሁላችሁ ቪዲዮ ነው ይሄን ይመስላል። ቪዲዮን እስከመጨረሻ ላይክ ኮሜንት አድርጉልኝ። ታንክ ዩ።